በኢትዮጵያ በእስራተ ምግብ ውስጥ የወተት ተዋጽኦ አጠቃቀም እንዲጨምር ለማድረግ ጤናው የተጠበቀ ማህበረሰብ ለመፍጠር ግንዛቤ ማሳደግ ስራ በስፋት ሊሰራ እንደሚገባ ተገለጸ። 14ኛው ዓለም አቀፍ የወተት ቀን በሐዋሳ ከተማ ተከብሯል። አላዛር ታደለ ዝርዝሩን ያቀርባል። ኢትዮጵያ በአፍሪካ ሞኔት ባለም አቀፍ ደረጃ በቀንድ ከብቶቿ ብዛት በመሪነት ደረጃ ከሚገኙ ሀገራት መካከል አንዷ ናት። ይሁን እንጂ ጥናቶች እንደሚያመለክቱት ከእንስሳት ሀብቷ ከመጠቀም አንጻር ዘርፉ እያበረከተው ያለው አስተዋጽኦ ከሚጠበቀው እጅግ ዝቅተኛ ነው። ለዚህም ዋነኛ ምክንያቶቹ የመኖ እጥረት፣ የእንስሳት ጤና አገልግሎት ጥራትና ሽፋን ዝቅተኛ መሆን፣ የተሻሻሉ ዝርያዎችን የመጠቀም ባህል አናሳ መሆኑ የሚጠቀሱ ናቸው። ከዚህ የተነሳም ወተትን የመጠቀም ባህላችን በዓለም አቀፍም ይሁን በአፍሪካ ደረጃ እምብዛም መሆኑ ነው የሚነገረው። 14ኛው ዓለም አቀፍ የወተት ቀን በሐዋሳ ከተማ በተከበረበት ወቅት የክልሉ እንስሳት ሀብት ልማትና ጥበቃ ኤጀንሲ ምክትል ስራ አስኪያጅ አቶ አኒሳ ጉባሮ እንደተናገሩት በዓለም አቀፍ ደረጃ በአማካይ አንድ ሰው 105 ሊትር ወተት በዓመት የሚጠጣ ሲሆን በሀገራችን ግን ቁጥሩ ከ19 ሊትር አይዘልም። ይህንን ለማሳደግም የቀኑ መከበር ግንዛቤን በመፍጠር ረገድ ፋይዳው የጎላ መሆኑን ገልጸዋል። የወተት አቅርቦትን ከፍ ለማድረግም መንግስት ከዝርያ ማሻሻል ጀምሮ በመኖ አቅርቦትና በጤና አገልግሎት ረገድ እየሰራ እንደሚገኝ ተናግረዋል። ከዩኤስኤድና ከኤስኤንቪ ጋር በመተባበር ዝግጅቱን የደገፉት በዓለም አቀፍ የእንስሳት ምርምር ኢንስቲትዩት በእንስሳትና የመስኖ እርሻ እሴት ሰንሰለት የሐዋሳ ፕሮጀክት አስተባባሪ ዶክተር ዮሴፍ መካሻ በበኩላቸው ማህበረሰቡ ስለ ወተት ያለውን ግንዛቤ በማሳደግ አቅርቦቱን ማሻሻል እንደሚቻል አስታውቀዋል። በሐዋሳ ዩኒቨርሲቲ ግብርና ኮሌጅ የእንስሳትና የተፈጥሮ ግጦሽ ሳይንስ ትምህርት ቤት ኃላፊ ዶክተር መሐመድ በያን ሀገራችን በቀንድ ከብት ሀብት ብዛት በአፍሪካ ቀዳሚ ብትሆንም በስርዓተ ምግብ ውስጥ የወተት ተዋጽኦች አጠቃቀም አነስተኛ በመሆኑ የህዝቡን የኢኮኖሚ አቅም በማሳደጉ በኩል በስፋት ሊሰራ እንደሚገባ አስታውቀዋል። ወተት በውስጡ ባሉ ፕሮቲን፣ ካልሺየም፣ ፖታሺየም፣ ፎስፈረስና ቫይታሚን የመሳሰሉ ንጥረ ነገሮች አማካኝነት ለጤናማ አካል፣ ለተስተካከለ እድገት፣ ለጠንካራ አጥንትና ለጤናማ እይታ ጠቃሚ ነው።